Audio Jungle. Audio Jungle. ጤና ይስጥልኝ አድማጮች፣ በቅድሚያም አርዕስተ ዜና። በአማራ ክልል በህወሓት ቁጥጥር ስር ከሚገኙ የዋግምራ ብሔረሰብ አስተዳደር የዝቋላ ወረዳ አንዳንድ ቀበሌዎች የሚፈናቀሉ ህጻናት በብርቱ የምግብ እጥረት የተጋለጡ መሆናቸው ተገለጠ። በምስራቅ አፍሪካ የተደቀነው መጠነ ሰፊ ረሃብ አፋጣኝ ምላሽ ካላገኘ ወደ ብርቱ እልቂት ሊቀየር እንደሚችል ደግሞ ኦክስፋም አስጠንቅቋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ተወልደ ገብረ ማርያም ስልጣናቸውን በፈቃዳቸው መልቀቃቸውን ሮይተርስ የዜና ምንጭ ዘገበ። አቶ ተወልደ ኢትዮጵያ አየር መንገድ ውስጥ ከ35 ዓመታት በላይ አገልግሏል። ሩሲያ ዩክሬንን ኮረረች። ከአራት ሳምንታት በኋላ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት በምጻሩ ኔቶ ነገ አስቸኳይ ስብሰባ ሊቀመጥ ነው። በዚሁ ስብሰባ ለመሳተፍ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን የአውሮፓ ጉዟቸውን ጀምሯል። ኔቶ ጦሩን ኢስቶኒያ፣ ላቲቪያ፣ ሉታኒያ እና ፖላንድ ውስጥም አስፍሯል። ዜናው በዝርዝር። በአማራ ክልል በህወሓት ቁጥጥር ስር ከሚገኙ የዋግምራ ብሔረሰብ አስተዳደር የዝቋላ ወረዳ አንዳንድ ቀበሌዎች የሚፈናቀሉ ህጻናት በብርቱ የምግብ እጥረት የተጋለጡ መሆናቸውን የዝቋላ ወረዳ ጤና ጽፈት ቤት አስታወቀ። የጽፈት ቤቱ ተወካይ ኃላፊ አቶ ስጢፋኖስ ክንደያ ዛሬ ለዶቼ ቬለ ዲደብሊው እንደተናገሩት በጦርነት ከተያዙ የዝቋላ ወረዳ ተፈናቅለው የመጡና በከፍተኛ የምግብ እጥረት የተጋለጡ 12 ህጻናት መታከማቸውን ገልጧል። አንድ በምግብ እጥረት የተጎዳና ተጨማሪ ችግር ያለበት ህጻን አሁንም በህክምና ላይ ይገኛልም ብሏል። ከፍተኛ የምግብ እጥረት የተጎዱ ህጻናት ነበሩ። ባለፈው ዘመቻ ሰርተን ነበር። ከአምስት ዓመት በታች ህጻናት ላይ የስነ ምግብ እጥረት ችግር ያለባቸው ህጻናት እየታሰራ ነበር። ያኔ የተገኙ ናቸው። ከአምስት ዓመት በታች ናቸው። ከተፈናቃዮች መካከል ልጃቸው በምግብ እጥረት የተጎዳባቸው አባት ለባህር ዳር ወኪላችን ዓለም ነው መኮንን በስልክ በሰጡት አስተያየት ልጃቸው ለብርቱ የረሃብ ችግር ተጋልጦ ቆይቷል። እሺ ያለ ድሮ ይሰማል። እሱ ሚለው ህፃኑ የደከመው በምግብ እጥረት ነው ይላል። እናትየዋ ጡት ወተት ስለሌለ ጸበል ቦታ ስላለ በዛ በምግብ ነው እንጂ በሌላ ችግር የለውም ነው የሚለው። ህክምናማ ሆስፒታል ላይ 7 ቀን አስተኝቶ ነበሩ ይላል። ተሽሏል ብሎ ወደ መጠለያው ወደ ኦትፊ እንዲገባ ወረቀት ይዞበት አሁን ድሮ ከባለፈው ይሻላል ይወስዳል። ብጥጣውን ይወስዳል። መጠለያ ያው እንግዲህ ለመጠለያ ተር በህወሓት ቁጥጥር ስር ባሉ አንዳንድ የዝቋላ ወረዳ ቀበሌዎች ከጻግ ብጂ አበርገሌ ወረዳዎችና ከሌሎችም አካባቢዎች እየተፈናቀሉ በዝቋላና ሰቆጣ ከተማ ከ61000 በላይ ተፈናቃዮች እንደሚገኙ የዋግምራ ብሔረሰብ አስተዳደር አደጋ መከላከል ምግብ ዋስትና ጽፈት ቤት ኃላፊ አቶ ደስታው ጌታሁን ለዶቼ ቬሌ አመልክቷል። በተያዘ ዜና በረሃብ አካላቸው እጅግ የተጎዱ ከአምስት ዓመት በታች ህጻናትን ህይወት ለመታደግ ይቻለው ዘንድ ዩኒሴፍ ኢትዮጵያ 8.2 ሚሊዮን ዶላር ከዩኤስኤድ በእርዳታ መልክ ማግኘቱን ዛሬ በትዊተር ገጹ ይፋ አድርጓል። የገንዘብ እርዳታው የህጻናትን ህይወት ከመታደጉን ባሻገር ለነፍሰ ጥሩ እናቶችና አጥቢያ ራሶች ድጋፍ እንደሚውል ተገልጧል። ገንዘቡ 148,327 ካርቶን በቫይታሚንና ንጥረ ነገሮች የበለጸገ ህይወት አድን አንገብጋቢ ምግብ እንዲሁም 10,000 ካርቶን ኃይል ሰጪ ብስኩት ገዝቶ በመላ አገሪቱ ለማከፋፈል እንደሚያስችለውም ዩኒሴፍ ኢትዮጵያ ገልጧል። በምስራቅ አፍሪካ የተደቀነው መጠነ ሰፊ ረሃብ አፋጣኝ ምላሽ ካላገኘ ወደ ብርቱ እልቂት ሊቀየር እንደሚችል ኦክስፋም አስጠነቀቀ። ኢትዮጵያን፣ ሶማሊያንና ኬንያን በመታው ድርቅ 13 ሚሊዮን ህዝብ ለረሃብ መጋለጡን የተባበሩት መንግስታት የምግብ ድርጅት መርሃ ግብር WFP ካስታወቀ 2 ወር ሊደፍን ነው። ከድርቁ ባሻገር በተለያዩ ሰው ሰራሽ ምክንያቶች ኢትዮጵያ ውስጥ ረሃብ የጎዳቸው ሰዎች ምስል በተለያዩ የመገናኛ አውታር ዘዴዎች እየታየ ነው። ዋግምራና ሌሎች የኢትዮጵያ ክፍሎች ውስጥ ሰውነታቸው አልቆ አጥንት ቆዳቸው ብቻ የቀሩ ህጻናትን የሚያሳዩ ምስሎች በማህበራዊ መገናኛ
መገናኛ አውታሮች እየተዘዋወሩ ነው። ኦክስፋም እንዳስታወቀው ምስራቅ አፍሪካ ውስጥ ለረሃብ ለተጋለጠው ህዝብ መርጃ የሚውል የምግብ እህል መግዣ 6 ቢሊዮን ዶላር ያስፈልጓል። የብሪታንያው ግብረሰናይ ድርጅት ኦክስፋም ትናንት እንዳስታወቀው ለእርዳታ ከተጠየቀው ገንዘብ እስካሁን የተገኘው ግን 3% ብቻ ነው። የኢትዮጵያ ፖሊስ ካስር የሚበልጡ የቀድሞ የትግራይ ክልል ግዚያዊ አስተዳደር ባለስልጣናትን ማሰሩን የፈረንሳይ ዜና አገልግሎት ዘገበ። አንድ ስማቸው እንዲጠቀስ ያልፈለጉ የቀድሞ የግዚያዊ አስተዳደሩ ባለስልጣን ፖሊስ ወደ 12 የሚጠጉ የቀድሞ ባለስልጣናትን አስሮ እንደነበር ለዜና ምንጩ ተናግሯል። ኤፍፒ የጠቀሰው የኢትዮጵያ መንግስት የኮሙኒኬሽን አገልግሎት ግን የቀድሞ የትግራይ ግዚያዊ አስተዳደር ባለስልጣናት ታሰሩ መባሉን አስተባብሏል። የኮሙኒኬሽን አገልግሎት ፖሊስ ያሰራቸው በጎጥ ምግባር የሚጠረጠሩትን እንጂ የቀድሞ ባለስልጣናትን አይደለም ብሏል። የኢትዮጵያ የሰብአዊ መብት ኮሚሽን ኢሰመኮ አንድ አባል ለዜና ምንጩ እንዳሉት የቀድሞ የትግራይ ክልል ግዚያዊ አስተዳደር ባለስልጣናት መታሰራቸውን የሚጠቁም መረጃ ደርሷቸዋል። የኢትዮጵያ መንግስት ከትግራይ ለቆ ከወጣ ወይም ህዝባዊ ወያኔ ሓርነት ትግራይ በምህጻሩ ህወሓት መቀሌን ከተቆጣጠረ ካለፈው ሰኔ ወር ወዲህ አብዛኞቹ የትግራይ ግዚያዊ አስተዳደር ባለስልጣናት የሚኖሩት አዲስ አበባ ውስጥ ነው። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ተወልደ ገብረ ማርያም ስልጣናቸውን በፈቃዳቸው መልቀቃቸውን ሮይተርስ የዜና ምንጭ ዘገበ። አፍሪካ ውስጥ ከፍተኛ ስምና ዝና ያተረፈውን አየር መንገድ ለበርካታ ዓመታት የመሩት አቶ ተወልደ ስልጣን የለቀቁት የጤና ክትትላቸው ላይ ለማተኮር መሆኑን የዜና ምንጩ ጠቅሷል። የተለያዩ መገናኛ ዘዴዎች የዋና ስራ አስፈጻሚውን የኢሜልና የአጭር መልእክት ጠቅሰው እንደዘገቡት አቶ ተወልደ ለተከታታይ ወራት በውጭ አገር ሕክምና ሲከታተሉ ነበር። አቶ ተወልደ ኢትዮጵያ አየር መንገድ ውስጥ ከ35 ዓመታት በላይ አገልግሏል። ይህ ከቦን ከተማ የራይኑን ዛቅራቢያ የሚያሰራጨው የዶቼ ቬሌ ዲደብሊው ሬዲዮ ዜና ነው። ሩሲያ ዩክሬንን ኮረረች ከአራት ሳምንታት በኋላ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት በእንግሊዝኛ ምጻሩ ኔቶ ነገ አስቸኳይ ስብሰባ ሊቀመጥ ነው። በዚሁ ስብሰባ ለመሳተፍ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን የአውሮፓ ጉዟቸውን ጀምሯል። የስብሰባቸው ዋነኛ ዓላማም የሩሲያ ፕሬዝዳንት ቭላድሚር ፑቲን ላይ ጫና ማሳደር መሆኑን ከጉዟቸው ቀደም ሲል አስታውቋል። ከአጋሮቻችንና ወዳጆቻችን ጋር የፑቲን የክሬምሊን ምጣኔ ሀብት ላይ ጫና ማሳደራችን እንቀጥላለን። በዓለም አቀፍ መድረክም እንዲገለል እናደርጋለን። ያ ነው ግባችን። ፕሬዚዳንት ጆ ባይደን ዩክሬናውያን ራሳቸውን እንዲከላከሉ የጦር መሳሪያ ድጋፍ ማድረጋችን ይቀጥላልም ብሏል። 30 የኔቶ አባል አገራት ርዕሰ ብሔራንና ጠቅላይ ሚኒስትሮች በሚሳተፉበት የነገው አስቸኳይ ስብሰባ የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ በበይነ መረብ የቪዲዮ መልእክት ያስተላልፋሉ ተብሏል። ፕሬዚዳንቱ ዛሬ ለፈረንሳይ ምክር ቤት በኢንተርኔት ንግግር አሰምቷል። ቀደም ሲል ጃፓንና የእስያ አገራት ሩሲያ ዩክሬንን በመውረሯ ማዕቀብ ሊያደርጉ ይገባል ሲሉ በኢንተርኔት ንግግር አሰምቷል። በኔቶ የነገው አስቸኳይ ስብሰባ የአውሮፓ ህብረት ምክር ቤትና የቡድን 7 አባል አገራትም እንደሚካፈሉ ታውቋል። የዩክሬን ፕሬዝዳንት ቮሎዶሚር ዜሌንስኪ አገራቸው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል የመሆን ጥያቄ እንዳታነሳ ቁርጠኛ ሊሆኑ እንደሚችሉ ለቴሌቪዥን ጋዜጠኞች ተናገሩ። ያ ሊሆን የሚችለውም የተኩስ አቁም ተደርጎ የሩሲያ ወታደሮች ከአገራቸው ከወጡና የአገራቸው ደህንነት ከተጠበቀ እንደሆነ ትናንት ማምሻውን ተናግሯል። ዩክሬን ውስጥ ለወታደራዊ ዘመቻ ነው የገባሁት ያለችው ሩሲያ ዩክሬንን ከመውረሯ በፊት ኔቶ እየተስፋፋ ነው፣ ዩክሬንም የኔቶ አባል ለመሆን ዳርዳር ማለቷን ታቁም ስትል አስጠንቅቃ ነበር። ሩሲያ የዩክሬን ጦር መሳሪያውን ፈቶ መሸነፉን ይፋ ያድርግ ስትል በአቋሟ መጽናቷን አስታውቃለች። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬሽ በበኩላቸው ዩክሬን ውስጥ ጦርነቱን ማስቀጠል ከሞራል አንጻር ተቀባይነት የለውም ብሏል። ሆኖም ግን ዲፕሎማሲያዊ የተስፋ ጭላንጭል መኖሩን ተናግሯል። ተስፋ መቁረጥ የለብንም። ከተለያዩ አካላት ጋር ባደረግኩት ንግግር በበርካታ ቁልፍ ጉዳዮች ላይ ዲፕሎማሲያዊ መሻሻሎች ብቅ እያሉ ነው። በአሁኑ ወቅት ባላንጣነትን ለማቆም ለውይይት የሚሆኑ በቂ ጉዳዮች አሉ። የምር ውይይትም ያስፈልጋል። አሁኑኑ ይህ ጦርነት አሸናፊ የለውም። ዘግይቶም ይሁን አሁን ተፈላሚዎች ከጦር ሜዳ ወደ ጠረጴዛ ዙሪያ መምጣታቸው እንደማይቀርም ዋና ጸሐፊው እርግጠኛ ሆነው ተናግሯል።
አማዞን የተሰኘው የበይነመረብ መሸቀጫ ባለቤት ጄፍ ቦዞስ በቀድሞ ባለቤት ማኬንዚ ስኮት ለአንድ የጎዳና ተዳዳሪዎች ደጋፊ ድርጅት $436 ሚሊዮን መለገሳቸው ተሰማ። የእርዳታ ድርጅቱ በገንዘቡ ዩናይትድ ስቴትስ ውስጥና በዓለም ዙሪያ ቤት አልባ ለሆኑ ሰዎች መጠለያ እንደሚገነባበት አስታውቋል። ከፊሉን ከዩክሬን ለሚፈናቀሉ ሰዎች እንደሚያውለውም ገልጧል። የ51 ዓመቱ ስኮትላንዳዊ ለጋስ እንደ ፎርቤስ መጽሔት ዘገባ አጠቃላይ ሀብታቸው 49.3 ቢሊዮን የአሜሪካን ዶላር ይገመታል። ባለሀብቷ ከአጠቃላይ ንብረታቸው ቢያንስ ገሚሱን ወደፊት ለእርዳታ ተግባር ለመዋል ቃል መግባታቸው ተሰምቷል። ወይዘሮ አስካውን በበርካታ ዓመቶች ለሚቆጠሩ ድርጅቶች እርዳታ ለግሷል። ይህ ዶቼ ቬሌ ሬዲዮ ነው። አርማጮች ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን። በአማራ ክልል በህወሓት ቁጥጥር ስር ከሚገኙ የዋግምራ ብሔረሰብ አስተዳደር የዝቋላ ወረዳ አንዳንድ ቀበሌዎች የሚፈናቀሉ ህጻናት በከፍተኛ ምግብ እጥረት እየተጋለጡ መሆናቸው ተነገረ። በምስራቅ አፍሪካ የተደቀነው መጠነ ሰፊ ረሃብ አፋጣኝ ምላሽ ካላገኘ ወደ ብርቱ እልቂት ሊቀየር እንደሚችል ደግሞ ኦክስፋም አስጠንቅቋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ተወልደ ገብረ ማርያም ስልጣናቸውን በፈቃዳቸው መልቀቃቸውን ሮይተርስ የዜና ምንጭ ዘገበ። ሩሲያ ዩክሬንን ኮረረች ከአራት ሳምንታት በኋላ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ነገ አስቸኳይ ስብሰባ ሊቀመጥ ነው። ዜናው በዚሁ አበቃ። መልካም ጊዜ። ጤና ይስጥልኝ። ማን ተጋፍቶት የዓለም ዜናውን አስደመጠን። አመሰግናለሁ። የዜና መጽሔት አድማጮች፣ አራት ርዕሰ ጉዳዮችን ይቃኛል። ዜና መጽሔት ወደ ቀዳሚው ወደ አሜሪካ ነው የሚወስደን። በአሜሪካ ምክር ቤትና ሕግ መወሰኛ ምክር ቤት ወይም ሴኔት ኢትዮጵያን አስመልክቶ የቀረቡ ረቂቅ ሕጎች በኢትዮጵያንና ትውልደ ኢትዮጵያውያን ተቃውሞና ድጋፍ እየቀረበባቸው ነው። ከዩናይትድ ስቴትስ ምክር ቤት አባል ካሮሊን ቦርዶ ጋር ትናንት የተወያዩት በአትላንታ ጆርጂያ የሚገኙ ኢትዮጵያና ትውልደ ኢትዮጵያውያን ሕጉ የኢትዮጵያን ጥቅም የሚጎዱ በመሆናቸው እንደሚቃወሟቸው ገልጸዋል። ተቀማጭነቱ በአሜሪካ የሆነው የዘር ፍጅት ቅድመ መከላከል በኢትዮጵያ ዳይሬክተር ዶክተር ሰናይት ደረጀ በበኩላቸው ጉዳዩን ከወትሮ ማዕቀብን የመቃወም መርህ ለይተው እንደሚያዩት በማመልከት በመንግስት አካላት ላይ ግፊት ማድረግ ተገቢ እንደሆነ ይናገራሉ። ከአትላንታ ታሪኩ ኃይሉ ዘገባ አለው። በአሜሪካ ምክር ቤት እየታየ ካለው ኤችአር 6600 ረቂቅ ሪቅ ህግ በተጨማሪ በአሜሪካ ህግ መወሰኛ ምክር ቤት ሴኔት ኤስ 3199 የተሰኘ ረቂቅ ህግ ቀርቦ ዛሬ እዚህ ዩናይትድ ስቴትስ ረፋድ ላይ በውጭ ጉዳይ ኮሚቴው ይታያል ተብሎ ይጠበቃል። ረቂቅ ህጎቹ የኢትዮጵያን ሉዓላዊነት የሚጋፉ ህግ ሆነው ከወጡም የኢትዮጵያንና ኢትዮጵያንን ጥቅም የሚጎዱና ከፍተኛ ጉዳት ሊያደርሱ እንደሚችሉ ህጎቹን የሚቃወሙ አካላት ይገልጻሉ። በአትላንታ ጆርጂያ የሚገኙ ኢትዮጵያንና ትውልደ ኢትዮጵያን ትናንት ለአሜሪካ ምክር ቤት አባልነት በድጋሚ ለመወዳደር ከቀረቡት ወይዘሮ ካሮሊን ቦርዶ ጋር በተወያዩበት ወቅት ይህንኑ ተቃውሟቸውን አሰምተዋል። በውይይቱ ከተሳተፉት መሃል የአሜሪካ ኢትዮጵያን የህዝብ ምክር ቤት የጆርጂያ ግዛት ኮሚቴ ሊቀመንበር ፕሮፌሰር ጸሐም ሳሉ ይገኙበታል። የአሜሪካ የህግ አቀራረጽ ስርዓት የሚታወቅ መንገድ አለው። አንድ ወይም ሁለት የተወካዮች ምክር ቤት አባላት ወይም አንድ ወይም ሁለት ሴኔተሮች አይ ይሄ አይጣፍጠኝም ካሉ ማቆም የሚችሉበት ሁኔታ ስላለ በእውነት ቋሚ ወዳጅ የሆኑ የፓርቲ ትዕዛዛቸውን አልፈው ተራምደው ለኢትዮጵያ የሚመሰክሩ የሚቆሙ ሰዎችን ፈልገን የማግኘት የማሳመን ስራ እየሰራን ነው። በዚህ ወቅት ዶይቼ ቬለ ያነጋግራቸው የአሜሪካ ምክር ቤት አባሏ ካሮሊን ቦርዶ ረቂቅ ህጎቹን አስመልክቶ ከኢትዮጵያና ትውልደ ኢትዮጵያን የቀረቡላቸውን የተለያዩ አመለካከቶች ይዘው ከስራ ባልደረቦቻቸው እንዲሁም ከፕሬዚደንት ጆሴፍ ባይደን አስተዳደር አካላት ጋር እንደሚመክሩ ገልጸውልናል። እዚህ ስለሰማኋቸው አመለካከቶች ከስራ ባልደረቦች
ይህ ከውጭ ጉዳይ ኮሚቴውና ባይደን አስተዳደር ውስጥ ካሉ አካላት ጋር መምከር አለብኝ። በእነዚህ ረቂቅ ህጎች ላይ አሁንም ድረስ እየሰራን እያሰብንበትና የበለጠ ለማወቅ እየሞከርን ነው። ኢትዮጵያን አስመልክቶ ትክክለኛው አካሄድ ምን መሆን እንዳለበት ከማህበረሰቡ ጋር እንደዚህ አይነት ውይይት ማካሄድ በጣም አስፈላጊ ነው። በሌላ በኩል በህጎቹ ላይ አስተያየታቸውን የጠየቅናቸው የዘርፍ ጅት ቅድመ መከላከል በኢትዮጵያ ዳይሬክተር ዶክተር ስናይት ደረጀም ጉዳዩ ከወትሮው ማዕቀብን የመቃወም መርህ ለይተው እንደሚያዩትና መንግስታዊ አካላት ላይ ግፊት ማድረግ ትክክል እንደሆነ ይናገራሉ። እኛ አቋማችን ምንድነው? በጣም አገራችን ከፍተኛ የሆነ ችግር ላይ ያለችበት ሁኔታ ነው። ከፍተኛ የሆነ ሰብአዊ ቀውስ አለ። በጦርነት የተነሳ በረሃብን እንደዚሁም በተለይ በማንነት ላይ ተመስርቶ ባለው ቀውስ እና ያንን በተመለከተ በጣም በተደጋጋሚ ሪፖርቶች የሚደርሱን ከመሬት ላይ የመንግስት ያሉን ተጠቂዎች ብቻ ሳይሆኑ መንግስት ማዕቀብ ውስጥ ያሉ ሁሉ በዚህ ተባባሪ እንደሆኑ ነው። እና በሁሉም መንገድ በማንኛውም ከሁኔታ በሚደረጉ ፕሬሸሮች የመንግስትን ሪስፖንሲቢሊቲ ቱ ፕሮቴክት ይህንን ሰቆቃ ማቆም እንዲያስችል ህዝብ ላይ ሳይሆን ኢትዮጵያን ላይ ሳይሆን እነዚህም በዚህ ላይ ተባባሪ የሆኑ አክተሮች ላይ በየትኛውም ቦታ የሚደረጉ ፕሬሸሮች ትክክል ናቸው ብለን እናምናለን። ነገር ግን ከፍተኛ ጥንቃቄ በእንቅርት ላይ ጆሮ ደግፍ እንዳይሆን፣ ህዝብን የሚጎዳ እንዳይሆን በተለያች አንድ ሰክሽን በተለይ ይሄ ሎኖችን ከፋይናንስ ኢንስቲትዩሽኖች የሚከለክል የሚለውን ዳይሬክት ህዝብን ስለሚጎዳ ያ አድሬስ እንዲሆን ዳይሬክተሩ አክለውም እንደ መርህ ድርጅታቸው አገራት ላይ የማዕቀብ ጫና በማድረግ ዘላቂ የሰብአዊ መብት የሚያስከብር ለውጥ ይመጣል ብሎ እንደማያምን አመልክተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በመላው አሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እጅግ አደገኛ ያሏቸውን ረቂቅ ህጎች እንዳይጸድቁ ከፍተኛ ዘመቻ ያደርጉ ዘንድ ሰሞኑን ጥሪ ማቅረባቸው ይታወሳል። ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ ነኝ፣ አትላንታ ጆርጂያም። ተከታዩ ዘገባ ደግሞ አድማጮች ወደ ሳውዲ ነው የሚወስደን። ሳውዲ አረቢያ ውስጥ የሚገኙ ኢትዮጵያውያንን ወደ ሀገራቸው ለመመለስ ምዝገባ በመካሄድ ላይ ቢሆንም ሂደቱ ጊዜ የሚወስድና የሚያጉላላ ነው ሲሉ ዶችቨሌ የጠየቃቸው ነዋሪዎች ተናገሩ። መንግስት እስር ቤት የሚገኙና ሌሎች ወደ ሀገራቸው መግባት የሚፈልጉ ዜጎችም በመመዝገብ ላይ ቢሆንም ቁጥራቸው ከፍተኛ በመሆኑ አገልግሎት ፈላጊዎች ለተለያዩ ችግሮች መዳረጋቸውን ገልጸዋል። ዶች በለ ስለ ጉዳዩ በጅዳ የኢትዮጵያ ቆንስላ ኃላፊዎችም በስልክ ለማነጋገር ቢሞክርም ሊገኙ አልቻሉም። ሂሩት መለሰ ተጨማሪ ዘገባ አላት። ሳውዲ አረቢያ ውስጥ ህገወጥ እየተባሉ በየእስር ቤቱ የሚማቀቁና ህጋዊም ሆነው ከዛሬ ነገ ወደ እስር ቤት እንወረወራለን ብለው ስጋት ውስጥ ያሉ ኢትዮጵያውያን በርካታ ናቸው። በዚህ አይነት አስቸጋሪ ሁኔታ ውስጥ የሚገኙትን እነዚህን ዜጎች ወደ ሀገራቸው ለመመለስ የኢትዮጵያ መንግስት ምዝገባ እያካሄደ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ባለፈው ሳምንት ተናግረዋል። የሚመጡት በሙሉ ናቸው። እስር ቤት ያለውም ውጭ ያለውም ማለት ነው። 35,000 ዜጎች ለመመለስ ተመዝግቧል። እነዚህም በአጭር ጊዜ ውስጥ ወደዚህ የመመለሱ እድል ይኖራል ማለት ነው። ይሁንና የጅዳ ቆንስላ ጽህፈት ቤት እንዲመዘገቡ ጥሪ ካቀረበላቸው ኢትዮጵያውያን አንዳንዶቹ ለመመዝገብ ወደ ቆንስላው ቢሄዱም ለወከባና እንግልት እንደተዳረጉ ለዶችቨለ ገልጸዋል። ያለ ነገር ነው። እዛ ሀገር 10 ዓመት የለም። እንደዛ ይቻላል? ኑ ተመዝገቡ ተብሎ ያለ ወከባውና ወረፋው ልነግርሽ አልችልም። ከምር ድንጋይ ቢጣል ማረፊያ የለውም። ሰው በጣም ብዙ ነው የሚመዘገበው ሰው ማለት ነው። እስር ቤት ውጭ ያለ ሰው አለ። ህጋዊ ያልሆነ ማለት መኖሪያ ፈቃዱ ያልታደሰ ሊሆን ይችላል፣ ወረቀት የሌለው ሊሆን ይችላል። እና ደግሞ አሁን መንግስት ፓስፖርት የሌለው ሰው ያው አይሳፈርም። ህጋዊ መሆን አለበት። መታወቂያ ወይም ማንነቱን የሚገልጽ ዶክመንት ያለው ሰው ፓስፖርት እሰጣለሁ ብሎ እንግዲህ ሰው በጣም ልነግርሽ አልችልም ያለው ሰው ማለት ነው። እና በአግባቡ አይደለም የሚያስተናግዱት። እንደገና ደግሞ ኮሚኒቲ የሚባል አለ፣ እዚህ ሀገር አደረጃጀት አላቸው። ኮሚኒቲ የሚልስ ነገር አለ። ጉዳዩ የማያስፈጽመው ሰው ስራው ይህንን ማወናበድ ነው።
በዚህ ተነሳም በተለይ ራቅ ካሉ አካባቢዎች የሚመጡ ኢትዮጵያውያን ለተጨማሪ ወጪና ችግር እየተዳረጉ መሆኑን ይናገራሉ። ወደ ሀገራቸው ለመመለስ የሚመዘገቡ ሰዎች ፓስፖርት ለማግኘት መታወቂያና ሌሎች ማንነታቸውን የሚገልጹ ማስረጃዎችን ማቅረብ አለባቸው። ይሁንና እነዚህን ማስረጃዎች ማግኘቱም ሌላው አስቸጋሪ ጉዳይ ነው። መታወቂያ ነው የሚያስፈልገው። ኢትዮጵያ ያለው ሰው ነው። አሁን ለምሳሌ እንደም ማላወጣው ኢትዮጵያ እየተሯሯኩ ነው። ኢትዮጵያ ደግሞ በገንዘብ ነው የሚወጣ ይገርምሻል። በገንዘብ አንድ መታወቂያ ለማሰራት 400 ብር ኢትዮጵያ ላይ ያስከፍላል። ኢትዮጵያ ማለት ነው ዜጎች ፓስፖርት ለማውጣት አስፈላጊ የሆኑ ማስረጃዎችን ቢያቀርቡም ፓስፖርቱን ለማግኘት የሚሰጠው የቀጠሮ ጊዜ በሳውዲ የሰቆቃ ህይወት እንዲገፉ ያደረገ ሌላው ችግር መሆኑንም ተናግረዋል። 3 ወር 4 ወር 5 ወር ድረስ ፓስፖርቱ ደግሞ አይመጣም። ሰው ደግሞ አስቸኳይ ሊፈልግ ይችላል። ወደ ሀገር ሊሳፈር ይችላል። አንዳንድ ጉዳይ ሊጠቀምበት ይችላል። እና በጣም በዚህ ከዚህ ጋር በተያያዘ በቃ አስቸጋሪ ነው ሁኔታው ማለት ነው። ከነዚህ ችግሮች በመነሳትም ኢትዮጵያውያኑ የመዝገባው ሂደት እንዲፋጠን አሰራሩም እንዲስተካከልላቸው ጠይቀዋል። በአራት ቀን ብቻ 35,000 ሰዎች መዝገበናል ሲባል እንግዲህ ውጭ ያለ ነው ግምት ውስጥ ማስገባት የተሻለ ይመስለኛል። ዛሬ ይህን ያህል ሰው ይሰጣል፣ ነገ ይህን ያህል ሰው እያሉ ሰዓት ቢከፍሉልንና ሰራተኛ ቢጨምሩ ሰራተኛ ሌላ ቦታ ያን በቃ የተሻለ ቢሆን። ከጦርነቱ ጋር በተያያዘ ችግር ይኖራል። ነገር ግን ህጋዊ የሆነው ፓስፖርት ያለው ህጋዊ መኖሪያ ፍቃድ ኖሮት ግን ያልታደሰ መኖሪያ ፍቃድ ሳይታደስ ጋር እዚያ ጋር ህገ ወጥነሽ ነው የሚሉ እንደዛ የሆነበትን ሰው እና እስር ቤት የሚገባውን ሰው ህጋዊ ስለሆነ ሰነድ ስላለው ያንን ሰውዬ በጊዜ አጠርቶ ማውጣት ከእስር ቤት ያንን ዜጋ ቶሎ ብሎ ወደ ሀገር ማስገባት። መታወቂያ የሌለው ወይም መረጃ የሌለው በባህር የመጣ ህግ ያልሆነ ሰው ለሀገር ደህንነት አስጊ ነው ከተባለ ደግሞ እነማን እንደሆኑ መረጃ ሰብስበሽ እነዛንም በአግባቡ ማስገባት። ዶይቼ ቬለ ስለ ጉዳዩ በጅዳ የኢትዮጵያ ቆንስላ ጽህፈት ቤት የስራ ኃላፊዎችን መልስ ለማግኘት ስልክ ደውሎ ነበር። ሆኖም የጽህፈት ቤቱ የስራ ኃላፊዎች ሰሞኑን በስራ በመጠመዳቸው ማናገር እንደማይችሉ ሲመቻቸው ግን እንደሚደውሉ የቆንስላው ኃላፊ መናገራቸውን ጻፊያቸው በስልክ ገልጸውልናል። ሂሩት መለሰ ያጠናቀረ